ሰላም ወገን እንዴት ናችሁ? ሰላም ለእናንተ። አንድ ሁለት ነገሮችን ለማለት ፈልጋለሁ። እንግዲህ ኮንስታንት የሆነ እንትን ነው ያለው። ህዝባችን ምን ያህል እየተረዳና እየሰማ የራሱ ሞትና ድግስ እየሰማ መሆኑን እርግጠኛ መሆን ባይቻልም መልካም እንቅስቃሴዎች እንዳሉ ይታየኛል። ነገር ግን አሁንም በጣም በጣም አደገኛ የሆነ የመጥፋት ድግስ ተጥዶበታል። ህዝባችን በጣም አሁኑ ነቅቶ ራሱን መጠበቅ ካልቻለ አደጋ እንዳለው አንዳንድ ነገሮችን ለማውላት ነው። ውድና የተከበራችሁ የአገራችን ሰዎች፣ መላው ኢትዮጵያውያን፣ በአገው ህዝብ ላይ እየደረሰ ያለውን ፈተናና ግፍ የማትደግፉ ኢትዮጵያዊነታችሁ በምን እንደሚገለጽ አላቅም። የአገው ህዝብ እንዲጠፋ ተፈቅዶ በማኒፌስቶ የተሰራበት ነው ያለው። እንግዲህ እንደዚህ አይነት ኮንስተንት አታክ የሆነ የራሱን ሰው የሚበላ አረመኔ ትውልድ ፋብሪኬት በማድረግ የሚገኙ ሰዎችን መንግስት፣ ህብረተሰብ፣ የተለያዩ በብሔር የተከፋፈሉ ህዝቦች የአገውን ህዝብ እንዲታደጉ ጥሪያችን እናቀርባለን። ከፍተኛ አደጋ ውስጥ ነው ያለው የአገው ህዝብ። ያለ ኮንዲሽን በራሱ በገዛ ሀገሩ ላይ መኖር የሚችልበት እንዳይችል ከፍተኛ አደጋ፣ ሌላ ዜግነት እንዲሰጠው እየተሰራ ነው ያለው። ያ ዜግነት ደግሞ ካልተቀበለ ትሞታለህ እየተባለ ነው ያለው እና እንግዲህ በጣም አደገኛ የሆነ ኮንዲሽን ውስጥ ነው ያለው የአገው ህዝብ እና የኢትዮጵያ ህዝብ፣ መላው የኢትዮጵያ ህዝብ ለዚህ ህዝብ፣ ይህን ህዝብ እንዲታደገው እንጠይቃለን። እንግዲህ ዋናው ፖይንቴ ማን ነው ይሄ ህዝብ? እንግዲህ የአገው ህዝብ ነው። የአገው ህዝብ በከፍተኛ ሁኔታ አደጋ ውስጥ ነው ያለው። የአማራ ድርጅቶች በአብዛኛው ለሰላሳ ዓመት የሰሩበት ሴራ ራሱ ቢሆንም መልኩን እየቀያየረ አሁን ባለበት ሁኔታ በጣም በአደገኛ ሁኔታ የአገውን ህዝብ ከምድረ ገጽ ለማጥፋት እየተሰራ ነው ያለው። ይህን ለመታደግ ደግሞ በዋናነት የአገው ወጣቶች፣ ነገ እናንተ የዚህ መከራ ገፈት ባለቤት እናንተ ናችሁ። ዋጋ ከፍላችሁ የሚከፈል ካለ የእናንተን ግዛት ማስጠበቅና በጋራ በኢትዮጵያዊነት አብሮ መኖር፣ መከባበር ነው የሚያስፈልገው። ይህ ካልሆነ ግን በሌላ ሳምባ እየተነፈስክ የአንተ ማንነት ተነፍጎ በነጻነት እንዳታስብ፣ በነጻነት እንዳታወራ፣ በነጻነት ሰለብሬት እንዳታረግ፣ በነጻነት በዜግነት እንዳትተነፍስ ተደርገ የምትኖርበት ሁኔታ ማብቃት አለበት። ይሄንን በራስ ደም ይሄንን ካልወሰንክ ነገ በልጆችም በአንተም የሚደርሰውን አንተ ታውቃለህ። ይሄ በጣም አደገኛ ነው። አይታችኋል። ትናንትና የተጠራውን ሰልፍ ማየት ትችላላችሁ። ሰልፉ የተጠራው አማራ የሆንክ አማራ መሆንህን ማየት የምንችለው በዚህ ሰልፍ ነው ነው የተባለው። ኮምፕሊትሊ ፖለቲካዊ እንድምታ ያለው ሰልፍ ነው የተጠራው። ይህ ሰልፍ አማራ ካልሆንክ አትወጣም፣ አማራ ከሆንክ ትወጣለህ የሚል መልእክት ያለው ዶክተር ባዶ የጻፉት ደብዳቤ ሁሉም ሰው አይቶታል። ይሄ ነው የተባለ ያለው። ኮምፕሊትሊ ፖለቲካል ሞቲቬትድ ነው፣ ያለምንም ዳይሬክት አታክ ነው ለአገው ህዝብ። የተጠሩ ቦታዎችን ማየት ይቻላል። ጃዊንና ዳንግላን ወስደው፣ መተማንና ላስታን ወስደው ሌላውን አልነኩም። እነሱ የሚፈልጉት መሬት ብቻ ነው፣ ምርጥ መሬት ወይም ታሪክ ብቻ እንጂ ከሰው ጋር ጉዳያቸው አይደለም። ስለዚህ የአገው ህዝብ መንቃት አለበት። አገው ምን እየሰራ ነው? በከፍተኛ ሁኔታ ከፍተኛ የሆነ አደጋ ውስጥ ነው ያለው። እንግዲህ አብን ሰልፍ መጥራቱ እኔ ምንም አይነት ችግር የለብኝም። ሰው እየሞተ ድምፁን ማሰማት የማይችልበት ሁኔታ ሊኖር አይገባም። ችግር የለበትም። አገዎችን እኮ ሰልፍ እንዲጠሩ ከፍተኛ ጥረት እያደረግን ነበረ። ተወሽቀው እዛ እስካሁን ድረስ ቆየን በጣም። ነገር ግን የተጠራበት አካሄድ ህዝቡን የሞተውን ህዝብ
አልቅሶ ሀዘኑን እንዲገልጽ ወይም ደግሞ ህግ እንዲከበር በህግ እንዲጠይቅ ሳይሆን ፖለቲካል ነው። ፖለቲካ ነው የተሰራው። ፖለቲካ ነው የተሰራው። የተሰራው ፖለቲካ ነው። ፖለቲካው ደግሞ አገው የሆንክ አማራ የሆንክ ውጣ፣ አማራ መሆነን በዚህ ነው ምናየው ነው። አማራ የሆነ አይቀርም በዚህ ሰልፍ ላይ ነው የተባለው እንጂ ስለ ሰው የተነሳ ምንም ነገር የለም። ይሄ ባሲሚሌሽን ፖሊሲያችሁ ላይ ያለውን ቅዠት ነው ያሳዩት። ስለዚህ በከፍተኛ ሁኔታ የቅማንት ጀግኖች አገዎች በየትኛውም የወሎም የጎጃምም የትም ያላችሁ ራሳችሁን አስከብሩ። የተጻፈው የአብን የፖለቲካ አጀንዳ ወይ ማኒፌስቶ ምን ይላል? በክልል ውስጥ ያሉ ሰዎችን አንደኛው የማታገያ አጀንዳ አንደኛውና ዋንኛው የክልሉ የአብን መታገያ አጀንዳ ምንድነው የሚለው ያለው? በክልል ውስጥ ያሉ ሌላ ቋንቋ የሚናገሩ ማንንም ይበል ምን ማለት ነው? በቀጥታ አገውን ነው የሚመለከተው። ቅማንትን፣ ላስታንና ጎጃምን ሌላ የለም። ኬት ነው ሌላ ያለው? ኦሮሞዎቹ ራሳቸውን አስከብረዋል በደማቸው። ካሁን በኋላ እነሱን መቀስቀስ አይቻለም። እነሱን ካሁን በኋላ አንገት ማስደፋት አይቻለም። It's impossible. ኦሮሞዎች በጣም ሩቅ ሄደዋል። ሩቅ በጣም ሩቅ ሄደዋል። እነሱን መመለስ አይቻለም። መደቆስና ማጥፋት የሚቻለው አገውን ብቻ ነው። ምክንያቱም አልተደራጀም፣ አቅም የለውም፣ የሚዲያ አክሰስ የለውም፣ የሚያሰማው ድምጽ የለውም፣ ባንድ ላይ መሰባሰብ አልቻለም። ድሮ በተሰራበት ሴራ በተተበተበው በዛ በድሪቶ በመተት ውስጥ ተቀብሮ ነው ያለው። በትግራይ ሚዲያ ብታወራ ተላላኪነት ትባላለ። በኦሮሞ ሚዲያ ብታወራ ተላላኪነት ትባላለ። ተላላኪው ግን ዋናው ማን ነው? የአማራ መንግስት ነው። ያገውን ህዝብ እንደ ቅርጫ እንዲከፋፈል ሞተር ሆኖ ይሰራው። ተላላኪንና ላኪን ማየት አለብህ። ያገው ህዝብ አትበስብስ፣ ራስ የሞትክን ያለው የተደገሰ ያለ ድግስ አደገኛ ነው፣ የጠፋህ ነው። በማንፌስቶአቸው ላይ አንደኛው አላማ ያብን አላማ ልከላችኋለሁ፣ ገብታችሁ ይዩት። አንደኛውና ዋንኛው የመታገያ አጀንዳ አማርኛ የማይናገሩ ህዝቦችን ማጥፋት ነው፣ እስልምናን ጨምሮ ማጥፋት ነው እየተባለ ያለው። ስለዚህ ይሄንን ማይገባ አገው ምን ብዬ ላውራ? ይሄ በቀጥታ መግባት አለበት ጎበዝ። እነኚህ ሰዎች እስልምናንና አገውን በመድረገጽ እናጠፋለን ነው የሚለው ማንፌስቶአቸው። ለከዋለው እዛ ጋር ማየት ትችላላችሁ። ይሄ ከጭንቅላት ላይ የበቀለ በራስ ወገን ኢንቬንጂያኒዝም ነው። ይሄ ወረራ ነው፣ የታሪክ ወረራ፣ አጠቃላይ የአገር ወረራ። ስለዚህ አብሮ የመኖርን ጉዳይ እነሱ ተሳስተው አውርተው አያውቁም። አትለያዩን ምትሉ ደንቆሮች ተውን፣ ደነዞች ተውን። ካሁን በኋላ የትኛውም የጽንፍ ኃይል ጋር አብሬ እሰለፋለሁ ከዚች ደቂቃ በኋላ። ምክንያቱም ህዝቦቼን የሚያጠፋ አጀንዳ ቀርጸ እየሰራ ልታለያዩን ነው የምትለውን አጀንዳ እንዴት ብለህ ትሰማለህ? ሌላው በየትኛው ሚዲያ ሄደው የሚያወሩ ሰዎችን ምታጣጥሉ ተላላኪ ናቸው፣ ለምን እንደዛ ሆነ ምትሉ ሰዎች እናንተ ትላሞች ተው። መልእክታችሁ ምን ተናገረ? ያ ሰውዬ ምን ተናገረ? ምን መልእክት ነው ስለ አገው ህዝብ ያስተላለፈው የሚለው ላይ አጀንዳ ብቻ ትኩረት አድርጉ። ሰውየው ፕላትፎርሙን የተጠቀመበት ፕላትፎርም የቻይና ሊሆን ይችላል፣ የጃፓን ሊሆን ይችላል፣ የፈረንሳይ ሊሆን ይችላል፣ የስካንዲኔቪያን ካንትሪ ሊሆን አይ ዶንት ኬር። መልእክቱ ምን አደረገ ነው? ለኔ ያስተላለፈው መልእክት ላገው ህዝብ ይጠቅማል አይጠቅምም የሚለውን ብቻ ያዝ። ከዛ ያቺን ሰረዝ ብቻ የምትጠቀመው። በኦሮሞ ሚዲያ ሄዶ ያወራ ሰው የኦሮሞ ተላላኪ ትላለ። ይሄ ድንቁርና ነው፣ መበስበስ ነው፣ ይሄ መሽተት ነው። በቁም እየኖርክ ሙተሃል ወንድሜ።
ስለዚህ ከፍተኛ የሆነ ችግር ያለበት ያገው ወጣት ነው። ተላላኪውና አንደኛው ያማራ መንግስት ነው። በሚዲያ ሄዶ ስላንተ የሚያወራው በኦሮሞ ሚዲያ ሄዶ ስላንተ የሚያወራው አይደለም ተላላኪው። እሱማ አንተን ከዚህ ካዘክት ሊያወጣ ነው። ከበሰበስክበት ከመተቱስ ሊያወጣ ነው። እንጀራሱ መኖር ይችላል ምን አገባው? አንተ እንደምትለው ስለሚከፈል አይደለም 5 ሳንቲም አይደርሰውም። እንዳልኳችሁ መልክቱ ምን አለ ነው ስለነዛ ከሆነ የሚያወራው ያንን ነገር ውቀሰው። ሂዶ የሚያወራው የሚጠቀመው ፕላትፎርም ግን ስላገው ህዝብ የሚያወራ ከሆነ ላገው ህዝብ የሚጠቅም ሐሳብ የሚያነሳ ከሆነ ሐሳቡ ላይ ተንተርሰ ብቻ ነው ሐሳቡ መስጠት ያለበት። ምርጫ የለም ምን ታመጣለ? ተሰባስበ ሚዲያ ክፈታ። እየጮህን ነው እኮ እየሰማን አይደለም። ሙታል በተባይ ተወራል። እንቦጭ አይደለም አሁን ያስቸገረን ያለው። እንቦጩ የባህር ዳር እንቦጭ አይደለም ያስቸገረን ያለው። አንበጣ አይደለም የሰው አንበጣ ተወራል። አንተ ራስን አድን። ስለዚህ ያገው ህዝብ ዛሬውኑ መንቃት ካልቻልክ ዛሬ በዚች ደቂቃ ነክተ ተሰባስበ አይ እንደዚህማ መሆን የለበትም ቢያንስ ተከባብረን አምረን ነው መኖር ያለብን እንጂ በምንም ታምር ይሄ ቋንቋችን ማጥፋት የሚባለው ነገር አይሰራም በለ ለመብት ቁመህ ታገል። ይሄንን ማድረግ ካልቻልክ መጨረሻ ቅርብ ነው። If you want to live without condition on your land, you have to talk about. You have to. አሁን ያለበት ሁኔታ በጣም በጣም አስከፊ ነው። መኖር ያለብህ without precondition ነው። በኮንዲሽን አንተ ያልከውን ብቻ እነሱ ያሉትን ብቻ እየሰማ እነሱ ያሉትን ብቻ በቧንቧ ያስተላልፍ የምትኖርበት ሁኔታ ሊያበቃለት ይገባል። ወገኔ ይሄ በጣም አደገኛ ነው። ዝም ብሎ እንደ ቀልድ የሚታይ አይደለም። እኔ ለራሴ መኖር እችላለሁ። ቢያንስ ራሴን መኖር የምችል ሰው ነኝ። አንድም ሳንቲም ከማንም አልፈልግም። የምኖረው ለህሌና ብቻ ነው። አንድም ነገር ከማንም ራሴን ማኖር አትሊስት እችላለሁ። ስለዚህ የሚያስጨንቀኝ የወገኖቼ ምድራዊ ፈተና ነው፣ ስቃይ ነው። ይሄ ሁሉ አደጋ ቀላል አይደለም። ነገ ደግሞ ከዛ የባሰ ይሆናል። ሌላው ማየት ይቻላል። ትናንትና ተይዞ የወጣውን ወረቀት አይታችኋል ትናንትና በእንትን ላይ። እንግዲህ መፎክሩ ይዘው የወጡትን ማየት ይችላልላችሁ። ምን አይነት መፎክር ነው ይዘው የወጡት? አጠቃላይ እኮ አደገኛ የሆነ መፎክር እኮ ነው ይዘው የወጡት። መፎክሩ ምንድን ነው የሚለው? መተከለኛ ነው የሚለው። መተከል ያማራ ነው። ወልቃይት ይመለስ፣ ራያ እንደዚህ ነው። ይሄ አድቮካሲ እንደገና ህዝብን የሚያፋጅ የሚያሳርድ ታሪካዊ ምክንያት የለውም። መተከልን የኛ ያማራ ነው ለማለት መተከል ያገው ርስት ነው። ምንም አይነት ማስረጃ የለውም። እዛ ያለን ምስኪኑን ያገው ህዝብ ለማሳረድ የተጠቀመበት አጀንዳ ነው። ሁልጊዜ ትንኮሳ በማንሳት ምክንያታዊ ሳይሆን ዝም ብሎ በጩኸትና በኢሞሽናሊቲ የሚመሩ በደመ ነፍስ የሚንቀሳቀሱ ያሳማ የዘመናዊ ሰው በላዎች ግሩፕ ነው አብን ማለት። ሌላው እያንዳንዱ የሚደረገው ያለው ሴራ ያገው ዛሬ እንደዚህ ታፍኖ ነው ያለው። ጉረሮን ታፍኖ መናገር አይችልም። ብላ የተባለውን ብቻ ነው የሚበላው። አንዳንዶቻችሁ ያገው ህዝብ ፈርቶ ነው እንደዚህ ነው። ኦፍ ኮርስ ተወሯል፣ ፍራትም አለ። አንድ ደቂቃ ያለ እንትን ያለ ኮንዲሽን መንቀሳቀስ የሚችል አይደለም ህዝቡ። ታፍኗል፣ ራሱን መግለጽ አይችልም።
በአደባባይ ወጥቶ ሰው ሙቶ ሰው እየታረደ ወጥቶ መናገር አይችልም። ሰላማዊ ሰልፍ መውጣት አይችልም። ከህዝቡ በላይ የሆነ አደገኛ ተላላኪዎች አሉት። ስለዚህ ለወገናችሁ የምትቆሙ ለወገናችሁ የምታስቡ ነገዛች ሀገር ላይ ያለምንም ችግር መኖር የምትፈልጉ ሰዎች ለመፍታችሁ ተነሱ፣ ታገሉ። ማንንም ሰው ከማንንም መለየት አይፈልግም። ሰው የሆነ ፍጡር ሁሉ መብቱ ስለተገፋን በጽንፍ ላይ የሚንቀሳቀሱ ሰዎች ራሳቸው ገፍታችኋቸው ገደል የከተታችሁ ራሳችሁ ናችሁ። ሰው ሲሞት እንኳን አማራ ተብሎ ካልተዘገበ የማይወራበት ሀገር እንዴት ነው ምኖረው? ምንድነው አማራ ማለት ሲጀመር? Who is Amara? ከየት ነው ይሄ ነገር የመጣው? ይሄ ኢንቪዥኒዝም ይቁም። አንድነት በጋራ መኖር ኢትዮጵያን ማዳን የሚሆነው አማራ በመሆን አይደለም። ያንዳንዱ ሰው የራሱ ማንነት አለ። ያን ማንነት ይዞ ልክ እንደ ድሮ ልክ እንደ ትናንት እንደ አባቶቻችን ያቺን ሀገር የማስቀጠል አላማው የሁላችንም ፍላጎት ነው። ትናንትም ነበር ዛሬም ወደፊትም ይኖራል። ይሄ ካለው ነው ግን ባማራኒዝም የሚባለው ተረት ተረት አደጋ አለው። የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የመላው የኢትዮጵያ ህዝብ የወገናችን ስቃይ ነው ብሎ ሊያግዘን ይገባል። ከፍተኛ የሆነ የአደጋ ውስጥ ነው ያለው። ያገው ህዝብ ከፍተኛ የሆነ አደጋ ውስጥ ነው ያለው። ታፍኗል፣ ተከቧል፣ መንቀሳቀስ አይችልም እየተባለ ያለው እንደ ሰው ከሰው በታች እያለ የሌለ ህዝብ ነው። ስለዚህ ለመላው ኢትዮጵያ ህዝብ ማስተላልፈው መልእክቴ ነው፣ ታላቁ ያገው ህዝብ በኢትዮጵያ ታሪክ ውስጥ ቀዳሚ ቦታ የሚይዝና ከፍተኛ ዋጋ የከፈለ ነው የዚች ሀገር። የኦሮሞ ህዝብ የታሪክ ባለቤትነት ከአገው የተለየ አይደለም። ስለዚህ ለዚህ እድል ደግሞ እናንተ ፕላትፎርም ያላችሁ በአጠቃላይ የአገውን ህዝብ መደገፍ አለባችሁ። የአገውን ትግል መደገፍ አለባችሁ። የአገው ትግል የእናንተ ትግል ነው። ማንኛውም ሰው በአገሩ ላይ እኩል በራሱ አስተዳደር የራሱን ግዛት የራሱን አካባቢ ያለማ በጋራ ኢትዮጵያ ውስጥ መኖር የሚችልበትን ኮንዲሽን ማመቻቸት ነው አላማው። ስለዚህ ከዚህ ውስጥ አንዱ ደግሞ ያገው ህዝብ ነው። ሁሌም የሚያነታርከን የሚያሰቃየን ደግሞ የታሪክ ጉዳይ ከተነሳ የመጀመሪያው የኩሽ ህዝቦች ባለቤትነት ነው። ከዚህ ውስጥ ደግሞ አንዱ የመጀመሪያው የማርሹ ባለቤት አገው ነው። ስለዚህ ሁላችንም ያንን ነገር ወደ ኋላ ሪቨርስ የማድረግ ሙሉ በሙሉ ባይቻልም በተወሰነ ደረጃ ነገሮችን አስተካክሎ ትናንት የነበረን ቁስል እየቀሰቀሱ ሳይሆን ያንን ቁስል ረስቶ ህዝባችን እንዲሄድ አንዳንድ ነገሮች መስተካከል አለባቸው ከታሪክ ጋር በተያያዘ። ከዛ ውጪ ያለው ነገር በጣም አደገኛ ነው። እየተደጋገመ የሰውን ታሪክና የሰውን ማንነት ለብሰ መፎከር ሌላውን እንዲጋደል ማነሳሳት ከፍተኛ የሆነ ዋጋ ያስከፍላል። በየቀኑ ህዝቦቻችን የሚሞቱበት ምክንያት የዚህ ነው። በየትም ቦታ በኢትዮጵያ ውስጥ ሰው ሲሞት ያረዱ ሰዎች አይደለም ዋናውን ሚና የተጫወቱት፣ መልእክቱን ያስተላለፉት ሰዎች ናቸው። ሜሴጁ በኢትዮጵያ ውስጥ ምንድነው የተባለ ያለው? አማራ ነው ኢትዮጵያን የሰራት የሚለው ነገር ምን ማለት ነው? 83ቱን የኢትዮጵያ ህዝብ እኮ የኢትዮጵያን ቋንቋ የሚናገር ህዝብ እኮ ኮምፕሊትሊ ዲስክሬዲት የሚያደርግ እኮ ነው። ለምንድን ነው እንደዛ የሚባለው? ከየት መጥቶ? ሁሉም ኢትዮጵያውያን ራሳቸው አሻራ አድርገዋል በሀገራቸው ላይ። የነሱ መብት የነሱ ማንነት ሊከበር ይገባል። በየትኛው መመዘኛ ነው አማራ ብቻ ኢትዮጵያን የፈጠራት? ከየት ተስተዋለ ይሄ ነገር? እነ ደመቀ ዘውዱን የሚመስሉ ሰዎች የሚያወሩትን ነገር መስማት ትችላላችሁ። እነሱ የሚያወሩት እሱን ነው። እግዚአብሔር ኢትዮጵያን ብቻ ነው አማራን ብቻ ነው የጻፈው ብለው መጽሐፍ ቅዱስ አይቀር የሚያወሩ ናቸው። እነዚህ አሳፋሪዎች ናቸው። ስለዚህ እናንተን በአደባባይ ያለመካድ ምንም ምክንያት አላቸው? በማስረጃ ያቀረብኩ ነው። ማንፌስቶአቸው በሙሉ በሙሉ ማጥፋት ነው የሚለው። ስለዚህ ያገው ህዝብ ንቃ ንቃ፣ ተኝተሃል። በጣም ተኝተሃል።
እየታረድክ የሚተኛ ሰው በቁሙ ሳይሞት የሞተ ነው። ስለዚህ ራስን አድን፣ ተንቀሳቀስ፣ ተደራጅ፣ በየአካባቢው ተነጋገር፣ የሚያዋጣን ለነገ የሚሆነን ነገር ራስ ወስን። ማንንም ለስልጣን የሚንቀሳቀስ የለም፣ ማንንም ለውቅናም ይሮጥ የለም። አንፈልግም ውቅናም ስልጣንም አንፈልግም። ምንፈልገው አገውን ከባርነት ከኢንተርናል ኮሎኒ ከአዘቅት ከልመና ከሰው በታችነት ለማውጣት ብቻ ነው አላማው። አመሰግናለሁ።